በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ከማይደርቀው ከተዋህዶ ምንጮች እየቀዳን ከተዋህዶ ምንጭ እያወጣን የምንሰማው የምንከታተለው በልባችንም አሳድሮልን ለፍሬ ለበረከት አድርግልን እያል በእርሱ በአምላካችን ቸርነት ደጅ የጠናን የምንከታተለው የዩቲዩብ መንፈሳዊ አገልግሎታችን ነው። ለዛሬም እሱ አምላካችን ቸርነቱና ምረቱን ይቅርታውና ረድኤቱን በረከቱና ሰላሙን ጥበቃውን ከሁላችንም ሳይርቅ ይችን ሰዓትና ደቂቃ ባርኮ ቀድሶ ዳግም ለንሳ እድሜ ሰጥቶ ይችን ቀን እንደማየት የፈቀደልን እሱን አምላካችንን ከምንም ነገር በላይ ላንተ ክብርና ምስጋና ይገባሃል እያልን እያመሰገን ነው። በእናቱ በቅድስት ድንግል ማርያም ጸሎት በቅዱሳን ቃል ኪዳን ተጠብቀን እርሱን አምላካችንን እናመሰግነው ዘንድ ይኸው ሰማይና ምድር ሲያልፍ የማያልፈውን ለሁላችንም ሕይወት በረከት የሚሆነውን ቃሉን ዳግም ያስተምረናልና ያንኑ መከታተላችንን እንቀጥላለን። አስርቱ ትእዛዛትን በተመለከተ ክፍል 1 እና ክፍል 2ን በተለያየ መልኩ እንግዲህ ርዕሶች ወይም ደግሞ በውስጥ ያለውን ርዕስ ስንከታተል ነበር። በተለይ አሁንም ያለ ነው የመጀመሪያው ትእዛዝ ላይ ነው። ኦሪት ዘጸአት ምዕራፍ 20 ላይ ነው እንግዲህ መነሻችን። እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ፣ ከግብጽ ምድር ከባርነት ቤት ያወጣውህ እግዚአብሔር አምላክህ እኔ ነኝ፣ ከኔ በቀር ሌሎች አማልክት አይሁኑልህ የሚለውን ብቻ ነው አሁን እያየን ያለ ነው። ገና ወደ ሁለተኛው ትእዛዝ አልሄድንም። አንደኛውና የመጨረሻው ማለት የመጀመሪያውን ትእዛዝ የመጨረሻውን ክፍል ነው ዛሬ የምንከታተለው። ይህ እንደጨረስን ደግሞ ወደ ሁለተኛው ትእዛዝ እንሄዳለን ማለት ነው። በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ላንተ አታድርግ የሚለውን አትስገድላቸው የሚለው ደግሞ ሁለተኛው ትእዛዝ ነው። እስኪ የመጀመሪያውን እንደ እግዚአብሔር ፈቃድ ለዛሬ ጠቅለል ለማድረግ እንሞክር። ታስታውሱ እንደሆነ ባለፈው የአምላክ ባህሪ መገለጫዎች ጠባዮች በሚል 5 ነጥቦችን አይተን ነበረ። 10 ነበሩና የቀሩትን 5ቱንና ከዛ ጋር ተያያዥነት ያላቸውንም ጉዳዮች ለዛሬ ለማየት እንሞክራለን። አሁንም አምላካችን በቸርነቱ ለሁላችን ማስተዋሉን ሰጥቶ እንዲያስተምረን የእሱ የመድኃኒዓለም ፈቃዱ ይሁንልን። የመጀመሪያዎቹ ያየናቸው 5ቱ የእግዚአብሔር አምላካችን መገለጫ ጠባያት እግዚአብሔር መንፈስ ነው፣ እግዚአብሔር ዘላለማዊ ነው፣ ሁሉን የያዘ እግዚአብሔር ሁሉን ለማድረግ የሚችል ኃያል ወይም ኤልሻዳይ ነው፣ 4ኛ እግዚአብሔር ሁሉን አዋቂና ፍጹም ጥበበኛ ነው፣ 5ኛ እግዚአብሔር በፍጥረት ሁሉ ሙሉ በመሆን በሁሉም ቦታ ይገኛል፣ ምሉ በኩልሄ በዓለም ሁሉ በአንድ ጊዜ በመገኘት ለማለት ነው። እና ይህንኑ 5ቱን አይተን ነበር። 6ኛውና የቀሩትን እንዲህ እንደ እግዚአብሔር ፈቃድ እንከታተላለን። 6ኛ የእግዚአብሔር መግቦቱና ጥበቃው ቸርነቱ የሚታወቅበት የባህሪው መገለጫ ነው። መመገብና መጠበቅ አንድ ወገን ሆኖ እግዚአብሔር የፈጠረውን ዓለም የተወውና የረሳው ሳይሆን ሁልጊዜ እንደሚመለከተውና እንደሚንከባከበው የሚያስረዳን መለኮታዊ ባህሪ ነው። አንድ አባት ቤቱን፣ ንብረቱን፣ ቤተሰቦቹን ሁሉ ትንሹንም ትልቁንም ክፉዎችንም ደጎችንም ቤተ ዘመዱን የቤት እንስሶችንም ጭምር እንደሚመግብና እንደሚያስተዳድር እንዲሁም እግዚአብሔር ስነ ፍጥረቱንና በመሬት ላይ የሚኖሩትንም የሰዎች ልጆችንና እንስሳትን ሁሉ ይመግባል፣ ይጠብቃል፣ ያስተዳድራልም። ለደጎችም ለክፉዎችም ፀሐዩን ያወጣል፣ ዝናቡን ያዘንባል ተብሎ እንደተጻፈ ማቴዎስ ምዕራፍ 5 ቁጥር 45 እንደ አባትነቱ ይመግባል፣ እንደ መሪነቱ ያስተዳድራል፣ እንደ ዳኝነቱ ያጠፋውን በመቅጣት ያርመዋል እንጂ ማንም ጠፍቶ ተረስቶ እንዲቀር አይወድም። ሆኖም ሁሉ ሰው እንደ ፈቃዱ በዚህ ዓለም በነፃነት እንዲኖር ፈቅዶለታል። ይህም የሰው ነፃነት ከአዳም ጀምሮ የጥፋቱና የውድቀቱ ምንጭ ስለሆነ በዚህ ዓለም ላይ ክፋት ተንሰራፍቶ ፈተናና ችግር ተስፋፍቶ እንመለከታለን። ይህንንም ሁናቴ ጌታ ባወቀ በማይመረመር ጥበቡና ፍርዱ ይቆጣጠረዋል። የእግዚአብሔር ጥበቃ ባይኖር ኖሮ ክፋት አመዝኖ ዓለም በጠፋች ነበር። ስለዚህ እግዚአብሔር የዓለም መንግስታትንና አሕዛብን ሁሉ እንደሚቆጣጠርና እንደሚያስተዳድር ቅዱሳት መጻሕፍት ያስረዱናል። የፈርዖን፣ የናቡከደነጾር፣ የቂሮስ፣ የቆስጠንጢኖስና የሌሎችም ታሪክ ሁሉ ይህንን ያረጋግጡልናል። እግዚአብሔር የዓለምን ሕዝብ ይገዛል። ክፎችን ለመቆጣጠር መልካሞችን ለመርዳት እርሱ ባወቀ በየጊዜው የመንግስታት መሪዎችን ይቀያይራል፣ ይሾማል፣ ይሽራል። ዘጸአት ምዕራፍ 7፣ ዳንኤል ምዕራፍ 4፣ ሁለተኛ ዜና መዋዕል 36፣ እዝራ 1፣ ኢሳያስ 44 ቁጥር 28 ኢሳያስ 45 ቁጥር 1 ጀምሮ ሮሜ 13 ቁጥር 1 እስከ 7 ያለ እግዚአብሔር ፈቃድ ምንም ምን የሚደረግ ነገር የለም። በእጣ
በእድል በአጋጣሚ ተደረጉ የሚባሉት አልባሊ ነገሮች ሁሉ ሳይቀሩ ከእግዚአብሔር እውቀትና ቁጥጥር ውጪ አይደሉም። ይልቁንም አማኞች የእግዚአብሔር ጥበቃው እንደማይለያቸው አምነው ለሚያደርጉት መልካም ተግባር ሁሉ ያለ ፍርሃትና ስጋት በተአምኖ መስራት ይገባቸዋል። ጌታችን ደቀ መዛሙርቱን ሳይፈሩ እንዲያስተምሩና እንዲመሰክሩ በማጽናናት ያለ ሰማያዊ አባታቸው ፈቃድ ምንም ነገር እንደማይፈጸም በምሳሌ አስረድቶ በመለኮታዊው ጥበቃው እንዲተማመኑ አድርጓቸዋል። እንዲህም አላቸው፣ ሁለት ድንቢጦች በአምስት ሳንቲም ይሸጡ የለምን? ከእነርሱም አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም። የእናንተስ የራሳችሁ ጸጉር ሁሉ ተቆጥሯል። እንዲህ እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ። ማቴዎስ ምዕራፍ 10 ቁጥር 29። ስለዚህ በእግዚአብሔር መጋቢነትና ጥበቃ በመተማመን ማድረግ የሚገባንን የዕለት ስራችንን መስራት እንጂ በሆነው ባልሆነው መጨነቅ አያስፈልግም። እንግዲህ ምን እንበላለን? ምንስ እንጠጣለን? ምንስ እንለብሳለን? ብላችሁ አትጨነቁ። ይህንስ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔር መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ብሎናልና የማቴዎስ ወንጌል ምዕራፍ 6 ቁጥር 31። ሰባተኛው የአምላካችን ከባህሪ መገለጫዎቹ ወይም ጠባያት አንዱ ደግሞ የሆነው ቅድስና ነው። ቅድስና እጅግ ከታወቁት ከእግዚአብሔር የባህሪው መገለጫዎች አንዱ ነው። ቅድስና ማለት ከኃጢአት ከርኩሰት ስሜትና ከክፉ ሐሳብ ከአጸያፊ ነገሮች ሁሉ የራቀና የተለየ ፍጹም ንጹሕ የሆነ እንከን፣ ጉድለት፣ ድክመት፣ ነቅ የሌለበት ማለት ሲሆን ይህም ንጹሕ እምንጹሐን ቅዱስ እምቅዱሳን የሆነውን የመለኮትን ልዑለ ባህሪ የሚያመለክት ነው። ስለዚህ በእግዚአብሔር ዘንድ ኃጢአትና ርኩሰት አጸያፊ ነገሮች ሁሉ የተጠሉና የተወገዙ ናቸው። እግዚአብሔር ቅዱስ ነው። በእርሱ ፊት ፍጹም ንጹሕ ነገር የለም። ሰማያትም እንኳ በእርሱ ፊት ንጹሕ አይደሉም። ኢዮብ 15። ስለሆነም ፍጥረት ሁሉ ለእርሱ ቅድስና ይንበረከካሉ። ቅድስናው የሚያስፈራና ድንቅ ነው። በሱራፌልም የሚቀርበው የቅድስና ምስጋና ድምፅ ስር መሰረትን ያናውጣል፣ ክብሩም በሰማይም በምድር የሞላ ነውና። ኢሳይያስ ምዕራፍ 6 ቁጥር 1። የእግዚአብሔር ቅድስና የተገለጠለት ነቢዩ ኢሳይያስም በቅድስናው ዙፋን ፊት ራሱን እንዳረከሰ ሰው ቆጠረው። ስለ ራሱም እንዲህ አለ፣ እኔም ከንፈሮች የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልኩ። ከሱራፌልም አንዱ እየበረረ ወደ እኔ መጣ፣ በእጁም ከመሠዊያው በጉጠት የወሰደው ፍም ነበረ። አፌንም ዳሰሰበትና እነሆ ይህ ከንፈሮችን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ ብሏል ኢሳይያስ ምዕራፍ 6 ቁጥር 5። እንግዲህ ስለ እግዚአብሔር የቅድስና ባህሪ ማወቅ ብቻ አይጠቅመንም፣ ፈሪያ እግዚአብሔርን ከእውቀት ጋር መያዝ ይኖርብናል። ስለዚህ እኛም እንደ ነቢዩ ወደ ቤተ እግዚአብሔር ሄደን በአጸደ መቅደሱ ተንበርክከን ስለ ርኩሰታችንና በደላችን ወዮልን ብለን በንስሐ ብናዝንና ብንናዘዝ እግዚአብሔር መልእክተኛውን ካህኑን ልኮ ኃጢአታችንን ያስተሰርይልናል፣ ከመሠዊያው ላይ ያለውንም ያሳትፈናል። ከበደላችን ሁሉ ንጹሕ እንሆናለን፣ ከእግዚአብሔርም እንታረቃለን፣ ወደ እርሱም ለመቅረብና ባለሟልም ለመሆን እንችላለን። እግዚአብሔር ንጹሐ ባህሪ ነው፣ ፈጽሞ ቅዱስ ነው። እኛም ቅዱስ እንድንሆን ታዘናል። እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ፣ ቅዱሳንም ሁኑ፣ እኔ ቅዱስ ነኝና ተብሎ ተጽፏልና ዘሌዋውያን 11። ስለዚህ የልቡናችሁ ነገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኖሯችሁ ሁሉ ቅዱሳን ሁኑ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 13። ስምንተኛ የእግዚአብሔር ባህሪ መገለጫ ፍጹም ጽድቅና ትክክለኛ ፍርድ ፍትርት የእግዚአብሔር የባህሪ ገንዘቡ ነው። እግዚአብሔር ፍጹም ጻድቅና እውነተኛ ፈራጅ ነው ስንል ከሰዎች ጋር ያለውን ሕጋዊና ግብረ ገባዊ ግንኙነት ያመለክታል። ፍጹም ጻድቅና ሁሉን አዋቂ በመሆኑ የሚሰጠው ውሳኔ ሁሉ ፍትህ ርትህ የተሞላበት ነው። ለእያንዳንዱ እንደ ሥራው ይከፍለዋል። ለጻድቅ ሰው የጽድቅን ዋጋ ይከፍለዋል፣ ለኃጥኡ የኃጢአቱን ፍዳ ይሰጠዋል። የእግዚአብሔር ትክክለኛ ፍርድ የሚፈጸመው ሕጉንና ኪዳኑን ለሰጣቸው አማኞች ብቻ አይደለም፣
እርሱ አሕዛብን ሁሉ በሕገ ልቡና መሠረት ይፈርድባቸዋል ወይም ይፈርድላቸዋል። ሮሜ ምዕራፍ 2 ቁጥር 12 በዚያች በምታስፈራ በመጨረሻይቱ ቀን እግዚአብሔር የመጨረሻውን ይግባኝ የሌለበትን ፍርድ ይሰጣል። እስከዚያች ቀን ድረስ ግን በምድር ላይ ያሉት ሰዎች ከጥፋታቸው እንዲመለሱ በልዩ ልዩ ፈተናና ችግር ይገስጻቸዋል ይቀጣቸዋልም። የሰውን ልማዱን እንጂ ጥፋቱን የማይወድ ልማቱን እንጂ ይቅርታ ጥፋቱን የማይወድ አምላክ በታላቅ ትዕግስቱ ለማንኛውም ሰው ከነ ኃጢአቱ ከመሞቱ በፊት የንስሐ ዕድል ይሰጠዋል። በእያንዳንዱ ላይ ከመፍረዱ በፊት የንስሐ ጥሪ ያደርግለታል። ሕዝቅኤል 18 ቁጥር 30 ስለዚህ ነው አሁን ሁሉን የምትገዛ ጌታ አምላክ ሆይ ፍርዶችህ እውነትና ጽድቅ ናቸው ተብሎ የተጻፈው። ራእይ ዮሐንስ ምዕራፍ 16 ቁጥር 7 እግዚአብሔር ጠባቂያችንና መጋቢያችን አስተዳዳሪያችንም እንደሆነ ከላይ ተመለከትን። ስለዚህ እግዚአብሔር ድሆችን የሚበድሉትን፣ በንጹሃን ላይ ግፍ የሚውሉትን፣ በትዕቢትና በተንኮል ተነሳስተው የወንድማቸውን ነፍስ የሚያጠፉትን ወንጀለኞች ሁሉ ዝም ብሎ አይመለከትም፣ ይከታተላቸዋል እንጂ አይተዋቸውም። በመጨረሻም አድሎ የሌለበት ትክክለኛ ፍርዱን ይሰጣል። ግፈኛውን ይቀጣዋል፣ ቅዱሳኑን ይጠብቃል፣ የንጹሃንን ደም ይበቀላል። እግዚአብሔር ፍርድን ይወዳልና ተብሎ እንደተጻፈ መዝሙር 36 ቁጥር 28 ዘጠነኛው የአምላካችን ባህሪ መገለጫ እግዚአብሔር ፍቅር ነው፣ ምሕረቱም ለዘላለም ነው። የእግዚአብሔር ባህሪ በፍጹም ፍቅር ይገለጻል። ፍቅር ሲባል በዓለም የምናየው ስጋዊና ስሜታዊ ፍቅር አለመሆኑን የማያውቁ ቢኖሩ በቅድሚያ ማወቅ ያስፈልጋቸዋል። ፍጹም ፍቅር ስንል እግዚአብሔር የሰውን ዘር ሁሉ የወደደበት መለኮታዊ ፍቅሩን፣ ርኅራኄውንና አዘኔታውን፣ ቸርነቱና በጎ ስራውን ሁሉ የሚያመለክት ነው። በዚህ ፍቅሩ እግዚአብሔር ዓለምን አድኖበታል። በምሕረቱም ለደካሞችና ለኃጢአተኞች ያዝናል። ከሞት ፍርድና ከእርግማን የሚድኑበትን መንገድ አዘጋጅቷል። በፍቅሩ ብዛት የተነሳ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈ እናስታውስ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እንግዲህ የዚህ እውነተኛ ፍቅር ትርጉም በልባችን ውስጥ ያለው ፍቅር ሳይሆን እግዚአብሔር ኃጢአታችንን በልጁ ጸጋ ያስተሰረየበትን የምሕረቱን ሥራ የፈጸመበት የእግዚአብሔር የባህሪ ፍቅሩ እንደሆነ ከሐዋርያው ዮሐንስ መልእክት እንማራለን። እግዚአብሔር ፍቅር ነውና በዚህ እግዚአብሔር ፍቅር በእኛ ዘንድ ተገለጠ። በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔር እንደወደድ ነው አይደለም። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 እንግዲህ እግዚአብሔር ልጁን ለኃጢአታችን መስዋዕት እስከ ማድረግ ድረስ የወደደን እኛን ከክፉ ሁሉ አድኖ የዘላለም ሕይወትን መንግሥተ ሰማያትን ሊያወርሰን አስቦ ነው። ስለዚህ እኛም ፍቅሩን እያሰብን ማለት እኛ ሳንወደው በፊት እርሱ እንዲሁ እንደወደደን በማወቅ ወንድማችንን ማለት ሰውን ሁሉ እንዲሁ መውደድ እንደሚገባን የእግዚአብሔር ፍቅሩ ያሳስበናል። እንደዚሁም እንድናደርግም ተጽፏል። እርሱ አስቀድሞ ወዶናልና እኛ እንወደዋለን። እግዚአብሔርንም የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ አለችን። አንደኛ ዮሐንስ ምዕራፍ 4 ቁጥር 19 ለዛሬ በመጨረሻ የምንመለከተው ማለትም ከባህሪ መገለጫዎቹ አንዱ የሆነው አስረኛውና የመጨረሻው ነጥብ መቼም በጣም በበርካታ ቢሆንም የእሱ የባህሪ መገለጫዎች በዚህ በያዝነው ምንጭ ግን የተጠቀሰው አስረኛው ያለመለወጥ የሚለው ነው። አንዱ የእግዚአብሔር ባህሪው ነው። መለወጥ፣ መለዋወጥ፣ መቀነስ፣ መጨመር፣ ማሻሻልና ማረም የሰዎችን ጠባይና ሥራ የሚገልጽ እንጂ በእግዚአብሔር ባህሪ ውስጥ የሚገኝ አይደለም። ምክንያቱም እግዚአብሔር ፍጹም ስለሆነ በባህሪው ላይ መለዋወጥ ፈጽሞ የለም። እኔ እግዚአብሔር አልለወጥም ተብሎ እንደተጻፈ እግዚአብሔር በፍጹምነቱ ለዘላለም ይኖራል። ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ፍቅሩና ምሕረቱ ለዘላለም ነው፣ ቃሉም ለዘላለም የጸና ነው፣ ብልየት እልፈት የለበትም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም በማለት እርሱ ባለቤቱ መስክሯል። ማቴዎስ ምዕራፍ 24 በጎ ስጦታን የሚሰጠን ሰማያዊ አባታችን መለወጥ የሌለበት መሆኑን ቅዱስ ያዕቆብ በመልእክቱ ያረጋግጥልናል። ያዕቆብ ምዕራፍ 1 ቁጥር 17 ላይ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ብሏል። ያዕቆብ 1 17 እንግዲህ እግዚአብሔር በባህሪው የማይለወጥና ፍጹም የሆነ ባህሪውም ከዘላለም እስከ ዘላለም እንደ ጸና እንደሚኖር እናምናለን። ጌታችን ኢየሱስ ክርስቶስ ትላንትና ዛሬ
እስከ ዘላለምም ያው ነው ተብሎ እንደተጻፈ እኛም በርሱ እምነትና ፍቅር ያለም ለውጥ ለዘላለም ጸንተን እንድንኖር በጸጋው ይርዳን። የዕብራውያን ምዕራፍ 13 ቁጥር 8። እስካሁን እንግዲህ ስለ ባህሪው ስለ ጠባያቱ ስንማር እግዚአብሔር ሰውን አፍቃሪ ቸርነቱ የበዛ ማህሪና ይቅርባይ እንደዚሁም ጻድቅና እውነተኛ ፈራጅ ፍጹም ንጹህና ቅዱስ መሆኑን እርሱ ራሱ ባለቤቱ የገለጸልንን እንዲያው እንድናውቅ ብቻ አይደለም፣ ነገር ግን እኛም በብዙ መንገድ እርሱን እንድንመስለውና እንድንከተለው ነው። ሐዋርያው ቅዱስ ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ የጥንት ክርስቲያኖች ሲጽፍላቸው እግዚአብሔርን ስለ መምሰልና በተስፋው ቃል የእግዚአብሔር የባህሪው የክብሩ ተካፋዮች መሆናቸውን እንደሚከተለው ገልጾላቸዋል። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ብሏል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው ተብሏልና በእምነታችን ላይ ጨምረን እግዚአብሔርን መምሰል እንደሚገባንም ተጽፏል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 6። ስለዚህ ነው እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ የተባለው አንደኛ ጴጥሮስ ምዕራፍ 1 እርሱ ቁጥር 15 እርሱ ሰውን ሁሉ ወዳጅ እንደሆነ እኛም ሰውና እግዚአብሔርን መውደድ ይገባናል። እርሱ ማህሪና ይቅርባይ እውነተኛ ጻድቅና ትክክለኛ ፈራጅ እንደሆነ እኛም በእኒህና በመሳሰሉት ጠባያቱ እርሱን መምሰል ይኖርብናል። እንግዲህ ከኃጢአትና ከአመፅ ሥራ ሁሉ በዚህ ዓለም ከሚገኙ ከርኩሰትና ከክፉ ነገር ከሐሰትም ሁሉ ራሳችንን ጠብቀን የጽድቅ ፍሬን ለማፍራትና በአጠቃላይ እርሱ ቅዱስ እንደሆነ እኛም ቅዱሳን እንድንሆን የሚያዘጋጀንን መመሪያ ሥርዓትም ሰርቶልናል። ይኸውም ፈቃዱና ቃል ኪዳኑ የሚገለጽበት ለዘላለም ጸንቶ የሚኖረው የእግዚአብሔር ቃሉ ሕጉና ትእዛዙ ነው። ስለዚህ ልክ ከላይ እንደተከታተልነው እስካሁን ድረስ ማለት ነው፣ ከሐልዎቱ ጋር ጠባያቱን አውቀን ሕገ እግዚአብሔርን እንድንፈጽመው ከዚህ ቀጥሎ የተቀደሱትን ደግሞ ትእዛዛቱን እናጠናለን። እንግዲህ ይሄንን በነገራችን ላይ መርሐ ግብር የምትከታተሉ የመጀመሪያውን ትእዛዝ ነው እስካሁን ድረስ እየተከታተልነው ያለ ነው ብለን ነበርና የመጀመሪያው ትእዛዝ እግዚአብሔር አምላክህ እኔ ነኝ፣ ከኔ በቀር ሌሎች አማልክት አይሆኑልህ የሚል ነው። ይሄንን በሶስት ክፍል እናያየ ነው። የመጀመሪያው አሁን ስንከታተለው ባለፉት ጊዜ ስንከታተል እንደነበረው እግዚአብሔር አምላክህ እኔ ነኝ፣ ያለና የሚኖር እኔ ነኝ የሚለው ሐልዎቱን የሚያጠይቅ፣ ሁለተኛው ደግሞ ያየ ነው የእግዚአብሔር የባህሪ መገለጫዎቹ ጠባያቱን የሚናገር፣ አሁን ደግሞ የምንመለከተው ሶስተኛው ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ የሚለው ትእዛዛቱን የሚመለከት ነው። ስለዚህ በሶስት ከፍለን ነው ሐልዎቱ፣ ጠባያቱና አሁን ደግሞ የምንመለከተው ትእዛዛቱ። እነዚህ ሶስቱ ሁሉ የመጀመሪያውን ትእዛዝን አጠናክረው የምናይበት ወይም ደግሞ አጠናክረን የምንሰማበት የምንማርበት ነው እና አሁን ይህንኑ ጠቅልል የሚያደርግልንን ደግሞ ትእዛዛቱን የተመለከተውን ደግሞ እንዲህ እንደ እግዚአብሔር ፈቃድ እንከታተል። ይህ ርዕስ ማለትም ለጌታ ለአምላክ ስገድ እርሱንም ብቻ አምልክ የሚለው የአስሩ ቃላትን የመጀመሪያውን ማለት ከእኔ በቀር ሌሎች አማልክት አይሆኑልህ የሚለውን ድንጋጌ በአዎንታዊ አገላለጽና አባባል አጉልቶ የሚያሳየን ታላቅ ትእዛዝ ነው። ጌታ በፈተናው ወቅት ዲያብሎስ የዚህን ዓለም መንግስታትና ክብራቸውን ካሳየው በኋላ ለእርሱ ቢሰግድለት ይህን ሁሉ እንደሚሰጠው ቢነግረው ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና ብሎ በመመለስ ድል ነስቶታል። ማቴዎስ ምዕራፍ 4። እኛም ዛሬ በሰይጣን አማካኝነት ከዓለሙ ውስጥ የሚመጣብንን አምልኮተ እግዚአብሔርን የሚያስተወንን ፈተና ሁሉ በተጻፈው ቃል ጸንተን እንድንቋቋመው ጌታ አብነት ሆኖናል። ጌታ የአስሩ ቃላትን የመጀመሪያውን ትእዛዝ በዚህ ሁኔታ ፈጽሞ እኛም እንድንፈጽመው የሚያስችለንን ጸጋና ረድኤት ከእርሱ አግኝተናልና ከጥንቶቹ እስራኤላውያን በበለጠ መንገድ ትእዛዛቱን ሁሉ ለመፈጸም በእርሱ መንፈስ እንበረታታለን።
ኢታምልክ ወይም ከኔ በቀር ሌሎች አማልክት አይሆኑልህ የተባለው ሌላ አምላክ ኖሮ ወይም ሌሎች አማልክት ኖረው ሳይሆን የሰው ልጆች ለፈጣሪ የሚገባውን አምልኮና ፍቅር ለፍጡር በመስጠታቸው ነው። በዚህ ዓለም ውስጥም ሆነ ውጪ የሚታየውም ሆነ የማይታየው ከመጠን በላይ የሚወደድ ከሆነ ያ ነገር ያምላክን ቦታ ይወስዳል። በፈጣሪ ሳይሆን በፍጡር ላይ ከፍተኛ ፍቅር ያደረበት ሰው ቢኖር በእንደዚህ አይነት ሰው ልቦና ውስጥ ባዕድ አምልኮ ነግሷል። በዚህም የመጀመሪያውን ትዕዛዝ ኢታምልክን ወይም አታምልክን ተላልፏል። አንዳንድ ሰው ከሁሉ በላይ አብልጦ ገንዘብን ይወድ ይሆናል። ባለው ጊዜ ሁሉ አገልግሎቱም መገዛቱም ለገንዘብ ብቻ ከሆነ እንደዚህ አይነቱ ሰው በፍቅር ነዋይ ተሸንፏል፣ እግዚአብሔርንም ረስቷል። እግዚአብሔርንና ገንዘብን ጎን ለጎን ለማገልገል አይቻልም። አንድ ሎሌ ለሁለት ጌቶች መገዛት አይቻለውምና ማቴዎስ ወንጌል ምዕራፍ 6 ቁጥር 24 በአባይ ጥንቆላ፣ በኮከብ ቆጠራ፣ በአስማት ስራና በመሳሰሉት ሁሉ የሚታመን ሰው እውነተኛውን የእግዚአብሔርን አምልኮ ትቷል፣ ከእግዚአብሔርም ርቋል። የክደት ኃጢአትም ፈጽሟል፣ ፈጣሪውንም በድሏል። እግዚአብሔር በአምልኮቱ ቀናተኛ አምላክ ስለሆነ ከፍተኛ ቅጣት ያገኘዋል። በዘመናችን እንደሚታየው በሳይንስና በምርምር በተገኙ ውጤቶችና መላምቶች ላይ ብቻ በመመስረት የእግዚአብሔርን ቃል በማቃለል እምነታቸውንና ትውክልታቸውን በራሳቸውና በእውቀታቸው ላይ ብቻ ያደረጉት ሰዎች ሁሉ ከእግዚአብሔር ይልቅ ራሳቸውና እውቀታቸውን ያስበለጡ ስለሆነ የክደትና የትዕቢት ኃጢአት እንደፈጸሙ ይቆጠራል። ሃይማኖት አልባ የሆኑ ሰዎች ለእግዚአብሔር መገዛትን ትተው ለራሳቸው ስሜት በመገዛት ስለሚኖሩ ከጥንቶቹ ጣዖት አምላኪዎች ተለይተው አይታዩም። ሁሉም የመጀመሪያውን ሕግ ኢታምልክን ተላልፈዋልና። ይህና የመሳሰሉት ሁሉ ከባድ ኃጢአት በመሆናቸው በእግዚአብሔር ዘንድ የተወገዙ ናቸው። በሰለጠነው ዓለም ውስጥ ከሚታየው ባዕድ አምልኮ አንዱ በሳይንስ እውቀት ሰበብ በተፈጥሮ ከተከሰተው ከቁስ አካል ሀልወት በቀር መንፈሳዊ እውነታዎች እንዲረሱ በመሆናቸው ብዙ ሰዎች ተሰናክለዋል። በሌላ በኩል ደግሞ ሳይንስን ለሰብአዊ አገልግሎት በማዋልና ለሃይማኖት ተልእኮ ማስፈጸሚያ መሳሪያ እንዲሆኑ በማድረግ አምልኮታችንን ለማስፋፋትና ለማጠናከር ይረዳናል። ከእግዚአብሔር የበለጠ ወይም ከእርሱ እኩል የምንወደውና የምንገዛለት ነገር መኖር የለበትም። ስለዚህ ከራሳችን ጀምረን ገንዘባችንን ወይም እውቀታችንን ወይም ጉልበታችንን ወይም ውበታችንን ወይም ስራችንን ወይም ሌሎችን የመሳሰሉ ነገሮችን በማድነቅ ይበልጥ እንወዳቸው እንደሆነ ህሊናችንን እንመርምር። ዓለም በእጁ ለሰራውና ላዘጋጀው ነገር መገዛቱ ልማድ ነውና፣ ምናልባት ራሳችንና ጊዜያችን የሚቆጣጠሩ ትንንሽ እግዜሮች በትምህርተ ጥቅስ የተቀመጠ ነው በየቤታችን አበጅተን እንደሆነ እንመርምር። ምናልባት ከአንድ እግዚአብሔር ሌላ ልቦናችንን የያዘው ካለ ወይም በስውር ለምንወደው ባዕድ ነገር በስውር በደባልነት አከራይተ ነው እንደሆነ ራሳችንን እንጠይቅ። በንስሐም ተመልሰን ስግደትና አምልኮት ለሚገባው ለእግዚአብሔር አምላክ ብቻ እንገዛ፣ እርሱን ብቻ እንውደድ። ከአምላክ ቀጥሎ የሚወደድ ሰው ብቻ ነው። ሌሎችን ነገሮች እንድንገለገልባቸው ተፈጠሩ እንጂ እንድናፈቅራቸው አልታዘዝንም። የታዘዝነው ፍቅረ እግዚአብሔርና ፍቅረ ቢጽ ብቻ ነው። ፍቅረ ቢጽ ማለት ያወዳጅን ወንድምን መውደድ እንደማለት ነው። ይህንንም ብናደርግ ኢታምልክና ሌሎችንም ትእዛዛት ሁሉ በሚገባ ፈጽመናል። ለጌታ ለእግዚአብሔር አምልኮና ስግደት ክብርና ምስጋና ለቅዱሳንና ለመላእክት። የአምልኮት ስግደት ለእግዚአብሔር ብቻ ነው። ይህም ማለት ለአብ፣ ለወልድ፣ ለመንፈስ ቅዱስ፣ ለአንድ አምላክ ብቻ እንጂ ለመላእክትና ለቅዱሳን አልታዘዘም የአምልኮ ስግደት። ምክንያቱም እነርሱ ፍጡራን በመሆናቸው ለፈጣሪ የሚገባውን አምልኮት ለእነርሱ አናደርግም። ሆኖም እነርሱ የእግዚአብሔር መልእክተኞችና አገልጋዮች፣ ወዳጆችና ባለሟሎች፣ በመንፈስ ቅዱስም የጸጋውና የክብሩ ተካፋዮች፣ ለእኛም አማላጆች በመሆናቸው ስለ ክብራቸውና ስለ ቅድስናቸው የክብር ሰላምታና የጸጋ ምስጋና እናቀርብላቸዋለን። ከላይ እንደገለጽ ነው እንደ ፈጣሪ የአምልኮት ስግደት ሳይሆን ለቅዱሳን የሚገባው የሰላምታ የክብርና የጸጋ ስግደት ነው። ይህም ማለት ለእግዚአብሔር ስንሰግድ አምላክነቱን፣ ፈጣሪነቱን፣ አዳኝነቱን በማሰብ ጸጋውን እንዲሰጠን ምሕረት እንዲያደርግልን እየጸለይን ነው። ለቅዱሳን ግን የሰላምታ የክብርና የጸጋ ስግደት ስናቀርብ እግዚአብሔር ከፍጥረቱ ሁሉ አብልጦ የፈጠራቸውና የመረጣቸው ክብርና ስልጣን የሰጣቸው ወዳጆቹ፣ ባለሟሎቹ መሆናቸውን እያሰብን ከእግዚአብሔር ይቅርታን ምሕረትን እንዲያሰጡን
እንለምናቸዋለን። በሀገራችን ይተባል አንድ ሰው ለሌላው ሰላምታ ሲያቀርብ ካንገቱ ደፋ ወይም ከወገቡ ጎንበስ ብሎ እጅ ይነሳል። በድሮ ጊዜም በእጅና በጉልበት መሬት በመንካት ለነገስታት ሰላምታ ማቅረብ የተለመደ ነበር። ይህም የሰላምታ ወግ ለአምላክ የሚገባውን ስግደትን ስለሚመስል ብዙዎች ተቃውመውታል። የቤተ መንግስቱም ወግ የሰላምታውም ስርዓት ከቀድሞ ነገስታት ጋር አብሮ ያለፈ ስለሆነ በአሁኑ ጊዜ ጉዳዩ እምብዛም አያሳስበንም። ሆኖም ቤተ ክርስቲያናችን አምላከ አማልክት ንጉሰ ነገስት ለሆነው ሰማያዊ አባታችን የምታቀርበው የአምልኮት ስርዓት ለፍጡራን የማይሰጥ መሆኑን አበክራ ለምእመናን ታስተምራለች። እግዚአብሔርም ለአምልኮቱ ቀናተኛ አምላክ መሆኑን ታስታውቃለች። ቃለ እግዚአብሔርንና የቤተ ክርስቲያንን ትምህርት በመቃወም የመጀመሪያውን ትእዛዝ ኢታምልክን የተላለፈ ሁሉ ከፍተኛ ቅጣት ይጠብቀዋል። በዘመናችን የምዕራባውያን አስተሳሰብና ባህል እየተስፋፋ በመምጣቱ በስርዓት አምልኮ ላይ ወይም አምልኮታችን ላይ ችግር አስከትሏል። ስግደት የሚለው ቃል በእነርሱ ቋንቋ ለእግዚአብሔር ብቻ እንጂ ለሌላ የማይሰጥ ነው። እነርሱ ስግደት የሚሉት የአምልኮት ስግደትን ብቻ ስለሆነ ሌላ አይነት ስግደት አያውቁም። እንግዲህ በእንግሊዝኛ እዚህ ላይ ሲያብራራው በእንግሊዝኛ ወርሺፕ የሚለው ቃል መስገድ ወይም ስግደት ተብሎ ቢተረጎምም ለእግዚአብሔር ብቻ የሚቀርበውን ጠቅላላ ስርዓት አምልኮትን በማቴዎስ ወንጌል ምዕራፍ 4 ቁጥር 10 እና በዮሐንስ ወንጌል ምዕራፍ 4 ቁጥር 23 እንደተገለጸው ያሳያል እንጂ እንደ ግዕዙና እንደ አማርኛው ቃል ቀጥተኛ ፍቺ መሰረት በተለይ ጉልበትን ወይም ግንባርን መሬት አስነክቶ የሚደረገውን ስግደት አጉልቶ አያመለክትም። እንግዲህ እነርሱ ስግደት የሚሉት የአምልኮት ስግደትን ብቻ ስለሆነ ሌላ አይነት ስግደት አያውቁም። ለባለስልጣንም ሆነ ለጓደኛቸው የሚያቀርቡት ሰላምታ ሁሉ በእጅ ንቅናቄ ብቻ የሚፈጸም ነው። በሀገራችንና በባህላችን ግን ከላይ እንደተጠቀሰው ለነገስታትና ለንግስታት፣ ለልዑላንና ለልዕልታት ወይም እነርሱን ለመሳሰሉት ሁሉ የሚሰጠው ሰላምታ በጣም ዝቅ ብሎ በእጅ መሬት በመንካት አንዳንዴም ጫማቸውን ወይም መሬቱን በመሳም ይፈጸማል። ይህ ሁኔታ ከሰላምታ ያለፈ የስግደትን ቅርጽ የያዘ ስለሚመስል ቀደም ባለው ጊዜ በሀገራችን በንጉሱ ዙፋን ችሎት አካባቢ የሚመጡ ሁሉ በተለይም ጎንበስ ቀና ማለቱ የሰለቻቸው አንዳንድ ሰዎች እንደ ስቅለት በዓል ኪርያላይሶን መስሎ እንደታያቸው በሐሜት ይናገሩ የነበረው ዘመናዊው የምዕራባውያን ባህል ወደ ሀገራችን መግባት ከጀመረበት ወዲህ ነበር። ዛሬ ደግሞ በይበልጥ የምዕራባውያን አመለካከት እያደገ በመሄዱ ይልቁንም በሃይማኖት ተቃዋሚ ወገኖች በኩል ነገሩ እየተጠናከረ ሄዶ ወደ ቤተ ክርስቲያን እየገባ ነው። በሀገራችን የክብር ሰላምታና የአምልኮት ስግደት በውጭ በሚታየው መልካቸው ስለሚመሳሰሉ ተቃዋሚዎች ቤተ ክርስቲያናችንን ለፈጣሪና ለፍጡር እኩል ወይም አንድ አይነት ስግደት እንደምታደርግ ያስባሉ። በመቃወምም ይናገራሉ፣ ይጽፋሉ። እያማተብን ለቤተ ክርስቲያንና ለቅዱሳን ስዕል ጎንበስ ቀና እያልን ስንሳለም ሲያዩን ለእግዚአብሔር ብቻ የሚገባውን የአምልኮት ስግደት የፈጸምን ይመስላቸዋል። ምንም አፋዊው ወይም ውጫዊው ድርጊት ጎንበስ ቀና ማለቱ አንድ ቢመስልም የሚለይበት ሁናቴው በእምነታችንና በሐሳባችን ውስጥ ይገኛል። ለእግዚአብሔር ስንሰግድ ሁሉን ፈጥሮ የሚገዛ አንድ አምላክ አምልኮና ስግደት የባህሪው መሆኑን በማመን ሲሆን፣ ለቅዱሳን ደግሞ የክብርና የሰላምታ የጸጋ ስግደት እናቀርባለን። እንግዲህ የሃይማኖቱ ነገር በባህላዊው መንገድ እንዴት እንደተገለጸ ወይም መገለጽ እንዳለበት ማስተዋል ይገባናል እንጂ የተመረጡትንና የሚያከብራቸውን ቅዱሳኑን መንቀፍ ያከበራቸውን እግዚአብሔርን መንቀፍ ይሆንብናል። እንኳን ቅዱሳን ቀርቶ ከአባት ከእናት ጀምሮ ሰውን ማክበር የታዘዘ አይደለምን? በእነርሱ ላይ ክፉ ማሰብና ማድረግ የእግዚአብሔርን ተግሳጽ ይጋብዛል። ይህም ማለት የቀባኋቸውን አትዳሱ፣ በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም፣ ስለ እነርሱም ነገስታትን ገሰጸ ማለት ነው። መዝሙር 104 ለዚህም ዓለም ገዢዎች ማለት ወይም ደግሞ ለዚህ ዓለም ገዢዎች ማለት በበላይ ላሉት የመንግስት ባለስልጣናት እንኳ እንድንገዛና መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡስ አልተባለምን? ሮሜ 13 ቁጥር 1 እንግዲህ ከእግዚአብሔር በታች ለቅዱሳን ክብር ይገባቸዋል ስንል በመንግሥተ ሰማያት ያላቸውን ክብርና ጸጋ በማሰብ ነው።
እኛም ወደ እነሱ ክብር ለመድረስ አርያቸው በመከተል በጸሎታቸው እንዲያስቡን ከእግዚአብሔርም ጸጋና ረድኤት ምሕረትም እንዲያሰጡንና እንዲያማልዱን እንለምናቸዋለን። የቅዱሳን ፈጣሪና አምላክ ለሆነው ለአንድ አምላክ ለአብ ለወልድ ለመንፈስ ቅዱስ የባህሪ ስግደትና አምልኮት ያቀርብን፣ ለቅዱሳን ግን የጸጋ ስግደት በማቅረብ እናከብራቸዋለን። እንግዲህ ስግደት የሚለውን ቃል በማጠቃለል በሁለት ለይትን መተርጎም አለብን። የመጀመሪያው ለአምላክ የሚቀርበው የአምልኮት የባህሪ ስግደት ይባላል። ሁለተኛው ለቅዱሳን የሚቀርበው የጸጋ ስግደት ነው። እመቤታችንን ግን ከቅዱሳንና ከመላእክት የበለጠ ክብርና ጸጋ ከፈጣሪዋ የተሰጣት ስለሆነ እርሷን ከፈጣሪ በታች ከቅዱሳን በላይ በተለየ ማዕረግ እናከብራታለን። ምክንያቱም እርሷ የአምላክ እናት ሆናለችና ለእመቤታችን ክብርና ምስጋና ለልጇ አምልኮና ስግደት ይገባል። ላቲ ይደሉ ክብሮ ስብሐት ወለወልድ አምልኮ ወስግደት። ይህንኑ ነው እንግዲህ ለዛሬ እንደ እግዚአብሔር ፈቃድ የመጀመሪያውን ትእዛዝ ጠቅለል አድርገን ለማየት የወደድ ነው። የመጀመሪያውን ትእዛዝ ነው ዛሬ እስከ ዛሬ ሶስት በሶስት ክፍል ከፍለን ያየ ነው። እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣውህ እግዚአብሔር አምላክህ እኔ ነኝ፣ ከእኔ በቀር ሌሎች አማልክት አይሆኑልህ የሚለውን የመጀመሪያውን ትእዛዝ በክፍል አንድ፣ በክፍል ሁለት፣ በክፍል ሶስት መድኃኔዓለም ኢየሱስ ክርስቶስ አስተምሮናል። እንግዲህ የመጀመሪያውና ታላቁን የፍቅር ትእዛዝ ጌታ አምላክህን በፍጹም ልብህ በፍጹም ነፍስህም በፍጹም ሐሳብህም ውደድ የሚለውን እግዚአብሔር አምላክህ እኔ ነኝ ከእኔ በቀር ሌሎች አማልክት አይሆኑልህ የሚሉትን በተለይ በሶስት ነገሮች ከፍለን ያየ ነው። የመጀመሪያው ሀልወቱ እግዚአብሔር አምላክህ እኔ ነኝ ያለና የሚኖር ነኝ የሚለውን፣ ሁለተኛ የባህሪ መገለጫዎቹ ወይም ጠባያቱ በሚል አይተናል። ሶስተኛው ደግሞ ትእዛዛቱ አሁን ያየ ነው። ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ የሚለው ትእዛዙን በማንተራስ በእነዚህ በሶስቱ ጉዳዮች የመጀመሪያውን የአስርቱ ትእዛዛት የመጀመሪያውን አይተናል። መድኃኔዓለም እድሜውን ያበድረን። በቀጣዩ የምንመለከተው ሁለተኛውን ትእዛዝ ይሆናል። የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም። በዚህም ብዙ የሚፈተኑ ወገኖቻችን አሉ። ሌሎችም እንደዚሁ ባለማወቅ የሚናገሩት ነገር አለ። ያን ሁሉ ጥርት አድርገን የምንነጋገርበት ይሆናል። ምናልባት በመሀል አንድ ሌላ መርሃ ግብር እናስገባና ወደዚህ ቀጣይ መርሃ ግብር እንሄዳለን ማለት ነው። አምላካችን በቸርነቱ የሰማነውን በልባችን ያሳድር። በነጻች፣ በጎላች፣ በተረዳች እሱ አምላካችን በቸርነቱ ለሁላችንም እንድንኖርባት በሰጠን በዚች በተዋህዶ እምነታችን አጽንቶ ይጠብቀን። በሃይማኖት አጽንቶ፣ በምግባር አቅንቶ፣ በጸሎት አቁሞ እርሱን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሁላችንም የሚገባንን ሰማይና ምድር ሲያልፍ የማያልፈው ቃሉን በእያንዳንዳችን ልቦና ማሳድሮ ለፍሬ ለበረከት ለህይወት ለመለወጥ እንዲያደርግልን የእሱ የቃሉ ባለቤት የቸሩ መድኃኔዓለም የተቀደሰ ፈቃድ ይሁንልን። ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስደተኛዋ እመቤት ልጄ ወዳጄ እያለች አሁንም እሷ በቃል ኪዳኗ ምሕረትና ይቅርታን ለእኛ ብቻ አይደለ ለህዝባችን ለሀገራችን በተለይም አስራት አድርጎ የሰጣትን ሀገራችንን በስደቷ ጊዜ እንግዳ መጣብን ብለው ያስተናግዷትን እያሰበች እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ኖሮ የለባት እሷ ደጉን መልካሙን ጊዜ አሁንም ለሀገራችን ለኢትዮጵያ እንድታመጣልን ልመና ጸሎቷ ቃል ኪዳኗ እንዳይለየን የአማላጅቱ ፈቃዷ ይሆንልን። የሁላችን መጨረሻ አምላካችን ስለ ቅዱሳኑ ብሎ ሁሉ ያሳምርልን። አሜን። ይቆየን። ይህ ማህደረ ተዋህዶ ነው። እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት የሚተላለፍ መርሃ ግብራችን። በቀጣዩ በሌላ መርሃ ግብር እንመለሳለን። ከዚያም አስርቱ ትእዛዛትን ደግሞ እንደዚሁ እንቀጥላለን። የቀጠሮ ሰዎች ይበለን። ሰላም ያገናኘን።